ሰላም ሰላም፣ አማርኛ ለምትሰሙ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የዛሬ ቪዲዮአችን በአማርኛ ነው የሚሆነው። ይህንን የጸጉር ቅባት ከረጅም ጊዜ በፊት በትግርኛ ስርቼው ነበር። በአማርኛ ተናገሪ፣ በአማርኛ ስሪ የሚል ኮመንት ብዙ ኮመንት አለኝ። ሆነ ግን አማርኛ ደን አይደለም። አሁን ግን ራሳቸው የለቀቁት ቢሆንም ይስሙት ብዬ ነው የመጣሁት። ይህንን ቅባት በጣም በጣም ቆንጆ እንደ ትሪትመንትን እንደ ቅባትሙን የሚሆነን በጣም ቆንጆ ትሪትመንትን ቅባትምን ነው። አሰራሩምን ከባድ አይደለም። በአንድ ላይ ሆነ እንየዋለን። አማርኛ የሆነ ነገር ነው ካስገባሁለት፣ በእናታችሁ የለቀቀባችሁ ራሳችሁ ስሙት። ግን ቅብአቱ በአንድ ላይ ሆነ እንሰራለን። ወደ ቪዲዮ። የዛሬ ቪዲዮችን እንዳልኳችሁ በአማርኛ ነው የሚሆነው። ይህንን የጸጉር ቅባት ከሰራሁት ከረጅም ጊዜ በፊት በትግርኛ ሰርቼ ነበር። ብዙ ኮመንት አለኝ በትግርኛ በአማርኛ አውሪ፣ በአማርኛ ስሪልኝ ሚል ማለት ነው። ብዙ ጊዜውን ሰርቼ ነበር፣ ግን ስንት ጊዜ ደሊት አረኩት አማርኛ የደን አይደለም ብዬ ማለት ነው። አሁን ግን እስከ ልሞክር ብዬ ነው የመጣሁት። ራሳችሁ ያስተካከላችሁት ስሙት። አሁን ወደ ቪዲዮ እንሄዳለን። ሁሉም ያስፈልገኝ ነገር ይዣለሁ። ዘይት ኦርጋን ኦይል ይዣለው፣ አዝማሪ ነው ወይ ደግሞ ሮዝሜሪ ይዣለው፣ ቅርንፉድ፣ ጥቁር አዝሙድ፣ ሽንኩርት፣ ነጭ ሽንኩርት ይዣለው። ስለዚህ በአንድ ላይ ሆነ እንየዋለን። እንደወልኳችሁ አማርኛ ደህና አይደለም፣ ራሳችሁ ፕሊስ ያስተካከላችሁት ስሙት። በቃ አሁን ወደ ስራው እንሄዳለን። እንደዚህ አይነት ኮንቲነር ግላስ ኮንቲነሩን ይዣለው፣ ማሽን ለቅርንፉዱም የሆነን ይዣለው። ስለዚህ ያየው እንሄዳለን። ይህንን ቅባት በጣም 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 ጥሩ የሆነ ቅባት፣ በጣም ላበሻ ተደብቆ የነበረ ወይም ደግሞ ሚስጥር የሆነን ቆንጆ የሆነ ቅባት ነው። እንደ ቅባትም እንደ ትሪትመንትውን መገለገል ይችላል። ብዙ ጊዜ ነው አረፍ ብለን የምንችለው ማለት ነው። ረጅም ጊዜ እናርፋለን እንዳልኳችሁ። እንደ ቅባትሙን ይሆናል፣ እንደ ትሪትመንትሙን ይሆናል ማለት ነው። አሁን ይህንን ቀይ ሽንኩርት እንደ ፍላጎታችን ወይም ደግሞ ጸጉራችን እንደ ብዛት መቅረብ እንችላለን። እኔ አንድ ነው ያቀረብኩት። ነጭ ሽንኩርቱን 2-3 ፍሬ ይበቃናል። አሁን ወደ ኮንቲነሩ እናርጓለን። ጥቁር አዝሙድ እናርግለታለን። ቅርንፉዱን እናርግለታለን ማለት ነው። ፕሊስ አማርኛዬ ራሳችሁ እያስተካከላችሁት ስሙት ማለት ነው። አማርኛ እኔ ብዙ አይደለሁም፣ ብዙ አልችልም። መስማት ይችላለሁ፣ ግን መናገር ትንሽ ይከብደኛል ማለት ነው። ለዛ ነው በአማርኛ መስራት እንትን ያልቻልኩ ማለት ነው። አሁን ይህንን ሊፈጮ ነው። ፈጭቼ እመጣለሁ። እንዴት እንደምናደርገው በአንድ ላይ ሆነን እናያለን። በጣም ይሄ ቅባት ግን በጣም ቆንጆ ቅባት እና ቆንጆ ትሪትመንት ነው። አንዴ ሰርተን በተለይ ለሁለት ፋሚሊ ወይም ለሶስት ፋሚሊ ከሆነ አንድ ወር ሙሉ ልንጠቀሙ እንችላለን ማለት ነው። በጣም ቆንጆ የሆነ ቅባት ነው። እኔ ራሴ ጨርሻለሁ እና ልሰራ ነው፣ ተመልሼ ልሰራ ነው ያልኩ ነው። ግን ሁለተኛ ከመስራቴ በፊት በትግርኛ ሁለተኛ ከመስራቴ በፊት አንዴ እንኳን ለእናንተ ልስራ ብዬ ነው የመጣሁት እና ስለዚህ በጣም ሰርታችሁ ተጠቀሙት። በጣም ነው መወዳችሁ። ቋንቋይን ሳትሰሙ ሳይገባችሁ ራሱ ሳብስክራይብ ስላረኩም ላይክ ስለምታደርጉልኝ ጓደኞቼ በጣም ነው ደስ የሚለኝ እና አሁን ራሱ ለእናንተ ለማስደሰት ብዬ ነው የመጣሁ ነው እንጂ አማርኛ እንደምትሰሙት ያላችሁ በቃ አበኳሁት አማርኛው እና ራሳችሁ ያስተካከላችሁ ፕሊስ ስሙት። እኔ በቃ ልሞክር ብዬ ነው የመጣሁ ነው እንጂ ስለቻልኩ አይደለም። አሁን ትንሽ እንትን ሮዝመሪያችን በጣም ማጠብ አለብን፣ አጥበን ማድረቅ አለብን። የሆነ ነገር ውሃ ነገር ከገባበት ዘይታችን ወይ ደግሞ ቅባታችን እንዳይባላሽብን መጠንቀቅ አለብን ማለት ነው። እኔ በትሹ ወይም ደግሞ ክችን ፔፐር አድርጌ ነው ያደረቅኩት። አሁን ኤክስትራ ቨርጂን ኦሊቭ ኦይል ተጠቅሜያለሁ፣ ኦርጋን ኦይል ተጠቅሜያለሁ። ያላችሁ ዘይት ወይም ደግሞ ያላችሁ ቤት ያለ ቅብአት መጠቀም ትችላላችሁ። ዋና ነገሩ ቅርንፉድና ጥቁር አዝሙድ፣ ሽንኩርት እንኳን አይጠፋም፣ ሁሌ ካበሻ አይጠፋም። ሮዝመሪ ቅብአት ግን ይህንን የለንም እና ይህንን አይሆንም ብላችሁ እንዳታስቡት።
ያለ ቅባት በቃ የምትወዱት ቅባት ይሆናል ወይም ደግሞ መጠቀም ይቻላል ማለት ነው። ስለዚህ አዚዩ በጣም ጥሩ የሆነ ቅባት ነው፣ በማዕከል ትግርኛ የወጣ ነው እና ራሳችሁ ፊክሲት አድርጉት። በጣም ቆንጆ የሆነ ቅባት መቼስ የልጄ ጸጉር በፊት ያያችሁን ምን እንደሚመስል ታውቃላችሁ። አሁን ደግሞ የመጀመሪያ ቪዲዮ አለና እማ ጸጉሯ በጣም ነው የሚያምሩ። በጣም የወደድኩት ከሁሉም በላይ የወደድኩት ዘይት ነው። የሚገርመው ነገር ከሁሉም ቪዲዮች ደግሞ የተወደደ ቪዲዮ ነው ማለት ነው። በጣም ብዙ ሰው ነው ላይክ ያደረገለት። ብዙ ሲል ከዛ የበዛ የሰው አለ፣ ግን እንደ ሳብስክራይበር መጠን እና እንዳለኝ እንትን ማለቴ ነው እንጂ ብዙ ማለት አይደለም። ግን በጣም በጣም የተወደደ ቪዲዮ ነው። እንደተወደደው ደግሞ እንዳልኳችሁ በጣም ቆንጆ የሆነ ለኛ ላበሻ ሚስጥር የነበረ ተደብቆን የነበረ በጸጉራቸው የታወቁ ሴቶች ወይ ደግሞ የታወቁ ካንትሪ ወይ ሀገሮች እንደዚህ አይነት አጠቃቀም እንደዚህ አይነት ቅባት ነው የሚጠቀሙትና ለምን እኛ አንጠቀምበትን? ደግሞ ከባድ አይደለም፣ በቀላሉ ማግኘት የምንችለው ነገር ነው። ስለዚህ ሰርታችሁ ተጠቀሙት። አስተያየታችሁ ኮሜንት ላይ አስቀምጡልኝ። በዚህ ከአ ትግርኛ ትሰማ ኣሕዋተይትን ኩላ ግዜ ሳፖርት ትገብራን ኣሕዋተይ ከዓ ስለ ዝረኣኹኖ ኢኽን ወይ ከዓ ቅድሚ ሕጂ ስለ ዝረኣኹኖ ኢኽን ኢለአ ሕጂ ብዙሓት ሰባት ፕሊስ ብትግርኛ ብኣምሓርኛ ባስርሕዮ ዝበላ ንመሓዙት ኣለዋ ሳብስክራይብ ዝገበራኒ ማለት እዩ። ብትግርኛ ግን ቅድሚ ሕጂ ተሰሪሑ ነይሩ እዩ። ምናልባት እዚ ሓንኮልኮል ዝበለ ኣምሓርኛ ዘይተረዳእክን ሰባት ብዙሕ ሰብ ሓቂ ዘረባ ትግርኛ ዝዛረብ ሰብ ኣምሓርኛ ሰሚዑ፣ ግን ኣብቲ ቅድሚት ብኣምሓርኛ ጀሚረ ስለ ዘለኹ ምናልባት ተዘይተረዲእክን ካብቲ ቪድዮታት ውርድ ኢልክን ንታሕቲ ክትሪኦ ትኽእል ኢኽን ማለት እዩ። እዚ ግን ኣቐዲሙ ተሰሪሑ ዝነበረ ቪድዮ ሕጂ ብኣምሓርኛ ከዓ ዝደግሞ ዘለኹ ቪድዮ እዩ ማለት እዩ። መጀመሪ ኮነ ክትሪኦ ተደሊኽን ብንፁር ማለት እዩ በቲ ኣነ ዝኽእሎ ቋንቋ ካብቲ ቪድዮታት ውርድ ኢልክን ኣለክን። ካብኡን ደሞ ኣውርጄ በጣም መብረድ ኣለበት፣ በጣም እንትን መቀዘቀዝ ኣለበት ማለት ነው። ኣቀዘገፅ በጣም ቀዝቅዘዋል። ሲቀዘቅዝ እኖ ወደ ፕላስቲክ ስለምናስገቦ ፕላስቲክ ደግሞ ለጤናችን ጥሩ ስላልሆነ በጣም ሲቀዘቅዝ ነው እንደዚህ ማድረግ የምንችለው ማለት ነው። ወንፊቱ በፈለጋችሁ ወንፊት መጠቀም ይቻላል፣ አያልፍም ማለት ትልቅ ትልቅ ስለሆነ ምንም እንትን የሚያስቸግር ነገር አይደለም ማለት ነው። ይህንን ካብ የተጠቀምኩበት ሪዝን ደግሞ አፉ ላይ ጠበብ ያለ ስለሆነ ወደ እቃውን ለማስገባት እንዲመቸኝ ብዬ ነው። እና ይህንን ቅባት ፕሊስ ተጠቀሙት፣ ሰርታችሁ ተጠቀሙት። በጣም እኔ በጣም የወደድኩት በጣም ደስ ያለኝ ቅባት ነው። ማሳደር ምናምን አንችልን ማለት ስለምሸት፣ ግን ጠዋት አድርገው ነው ብንውልና ማታ ለእኛ ይሁን ለልጆቻችን ብናጥባቸው በጣም ደስ የሚል ውጤት ወይ ደግሞ እኔ በጣም የወደድኩት ከሁሉም በላይ የወደድኩት ትሪትመንትም ቅብአትም ማለት ነው። ደግሞ የሚገርመው ነገር ወይም ደግሞ ደስ የሚለው ነገር ለሁለት ነገር ነው የሚያገለግል። አንደኛ እንደ ቅብአት ነው፣ ሁለተኛ ደግሞ እንደ ትሪትመንት ነው የሚያገለግለን። ቢዚ የሆናችሁ በስራ ማይመቻችሁ ሰዎች ራሱ እንደዚህ አንድ የተሰሩትና ለሁለት ወር ምናምን ማገለግል ይችላል፣ እንዲያገለግላችሁት ይችላል ማለት ነው። በቃ በሚመቻችሁ ቀን ታርጓላችሁ። በቃ ተሰርቶ የተቀመጠ ስለሆነ ዛሬ ምን ልስራለት ወይም ደግሞ ዛሬ ትሪትመንት ምን ላርግለት የምትሉት ነገር አይደለም። በቃ አንድ የሰርታችሁ ለሁለት ወር ለሶስት እንደ ፋሚላችሁ ማለት ነው። ኤግዛምፕል እናትና ልጅ ከሆናችሁ ለረጅም ጊዜ ነው የሚያገለግላችሁ እና ሁለት ነገር ነው የሚሸፍንልን። አንደኛ እንደ ቅባት እንደ በፊቱ እንዳልኩት፣ ሁለተኛ ደግሞ እንደ ትሪትመንት ነው የሚሸፍንልን ማለት ነው። ይህ ልጄ ጸጉር እንደዚህ ይመስላል። በጣም አሁን ያለበት ደግሞ ወደ ላይ ወጣ፣ አሁን ያለበት ደግሞ ወረድ ብላችሁ ጸጉራን እዩ ማለት ነው፣ እንዴት እንደተቀየረ። በጣም በጣም ነው ደስ የሚል ጸጉር የሆነ ማለት ነው። ይህንን ጸጉር እኔ በጣም ነው እንትን የሚለኝ የነበረ፣ ግን በጣም ብዙ ጊዜ ትሪት ስላረኩት ተስተካከለልኝ ማለት ነው።
አሁን እንደ ዛሬ ከ ሙሉ ቀን ትውላለች። ልጆች ስለሆኑ እንትን መዋል አይፈልጉ ነው እንጂ ሙሉ ቀን ብናውላቸው ራሱ ምንም ነገር ሳይድ ኢንፌክት የለውም። እኔ ግን ከሁለት ሶስት ሰዓት አይበዛም። እኔ ላይ ሲያርገው ሙሉ ቀን ያውለዋለሁ፣ ግን ልጆች ስለሆኑ ወይም ወደ አልጋ ይሄዳሉ ወይም ወደ ሶፋ ይሄዳሉ እንዳያበላሽብን ትንሽ ስለሚሸት ሽታው እንደ ሽንኩርት እና እንደ ነጭ ሽንኩርት እንደገባበት እንደዛ የሚያህል ሽታ አይደለም ያለበት። ቅርንፉዱ በጣም ነው የሚቀይረው፣ መጥፎ የሚባል ሽታ የለውም። ሆነ ግን እንድናደርና አንሶላችን እንድናበላሸ እኔ ደስ አይለኝ ማለት ነው። ጸጉራ ልጄ እዩዋት ማለት ነው፣ በጣም ነው የሚያምረው። በጣም ነው ደስ የሚል ጸጉር የሆነ ማለት ነው። እንደዚህ አድርጋችሁ ለእናንተውምን ለልጃችሁን ትሪት አድርጎ ወይም ደግሞ ተጠቀሙ ልላችሁ ፈልጋለሁ። አስተያየታችሁ የአማርኛ ነገርም ኮመንት ላይ አስፍሩልኝ። ደህና ከሆነ ሌላ ደግሞ በሌላ ቪዲዮ በሌላ ስራ ደግሞ በአማርኛውን ሰራለሁ ማለት ነው። ስለዚህ እንደ ሁል ጊዜ ላይክ ማድረጋችሁ አትርሱ። አዲስ የሆናችሁ የምትሰሙኝ ደግሞ ሳብስክራይብ ካደረጋችሁ የሜሪ ላብ ቲቪ ቤተሰብ ሁኑት። ልጄ እዋት በጣም አሁን ካጠብኳት ማለት ነው ቆይታ ካጠብኳት፣ እኔ የሚሸት ዘይት አልጠቀምም። ራሴ የሰራሁት ዘይትና ውስጡ ራሴ የሰራሁት ዘይት ነው ያረኩላት። ጫፉ ደግሞ ይህንን ሲራም በጣም ነው መወዶ፣ በጣም ነው ደስ የሚለኝ ማለት ነው። ሽታው በጣም እንትለስ የሆነ ለጸጉር ደግሞ ሻይን ያርጋል። በቃ ኮንፈርተብል የሆነ ሽታ ነው ያለበት እና ስናጥባቸው ደግሞ የሚሸት ዘይት ባናርግላቸው ደስ ይለኝ ማለት ነው። ስለተከታተላችሁን በጣም ነው ደስ ያለኝ። ስለሰማችሁን ወይም ደግሞ ስለ ሳፖርት የምታደርጉኝ በጣም ነው ደስ የሚለኝ። እግዚአብሔር ስጥልኝ መበል ፈልጋለሁ። ዛሬ መቼስ በቃ አማርኛው አበኳችሁ ነው የምትሉኝ፣ ግን ዝም ከመበል እኔ ደግሞ የሆነ ነገር ኢግኖር ማድረግ አልፈልግም። ከቻልኩት ማትችሎ ከሆነ የምታርገው ነገር የለም፣ ግን ከተቻለ መሞከር ማለት ነው። ዛሬ ሞክራለሁ ብዬ አስባለሁ። በቃ ይህንን ይመስላል። ሰርታችሁ ለእናንተም ለልጆቻችሁን ተጠቀሙበትና አስተያየታችሁ ደግሞ ኮመንት ላይ አስፍሩልኝ። ላይክ ማድረጋችሁ አትርሱ። ያልገባችሁ ነገር ደግሞ ኮመንት ላይ አስቀምጡልኝ። የዛሬ ቪዲዮ ይህንን ይመስላል። አሁን ልጄ እንደዚህ ውስጡን ደግሞ ሁሌ እንደ ማድረግ ያለብን ደግሞ በተለይ ልጆቻችን ስናጥባቸው ውስጡ ቆርቦ እንትን ቆዳው ማድረቅ የለበትም። እንደዛ አድርገን ማሳጅ ማድረግ አለብን። ስለተከታተሏችሁኝ በጣም ነው የሚያመሰግነው። በሌላ ቪዲዮ ስለሚመጣ ደህና ሁኑ። አይሆፕ ትወዱታላችሁ ብዬ ተስፋ አድርጋለሁ። አስተያየታችሁ ኮመንት ላይ አስፈሩልኝ። ደህና ሁኑ ባይ